بجراري متى يموت على تبلو يتهاو جون أواجهه ودان تي متالو أنت يا متوت ماكر عند زيرك سمون أرتا إيهن كانسر إيشنكلات كانسر كسلانسي شالو هيدونا شيك هذا قال لك عند هنا شيك سيتر على يا رو دكتور كانسر يلا ماله ورد ماشين تفوزة ثلاثة لنازريتو يسوس لنازريتو يسوس هاليلويا إن إملس وانا مش كانسر نبنا كانسر بقى لليت على سايت تاسع بتاعه بابي توبو كذا تصلك صدور برشين غابانو صدور غابو ستار هوستال سيغابا بكا اني تشليني ودتوكرو امباسا ديسابا وسادونا باز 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 امين دينو قرر ميبال نغر بسو لاي سماتانو ميدنو حالزا ايدن مال كذا لاكو سلكو اسوم بكا ايبيتو موتالو عليه دمال ا انم بكا هولم بيتا سابين بكا يكر بوت ايبيتي يموتالو كذا عندي شاشمنه عندي يسو لي جاله اني يالو عندي يتهاله አራቶነን ሲነት ገና ግቢ ሲገባ አሁን ታማሚው ከዚህ ሰውየው ላይ ሞት ሲሸራዮ አልብለ ቃል አወጣ ካንተ ወንድሜ ጥቁራን በሳል ይሄድም ገስታውስ ነው ይሄደው ተፈወሰ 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 ሰላም ሆኖ ሰላም እንደም ሐዋሳ ለቅሶ ሲወጣን ማቶ ሰው ዳውዬ ሲ አራ ኢርሻ ያራሰ ነው ታፋውሶ ለዚ ያዋሳ ራሱ ዘመት ሲሞት ለቅሶ ማጥቶ በደስታ ማጥቶ እደ ባውነት በቃ የለም ትራፍ ኡነክ ለ14 አመት የሚያክል የሚጥል በሽታ ነበረብኝ አለ በየመንገዱ በየስፍራው በየቦታው ይጥለኝ ነበር አንተ ጋር የዛሬ 15 ቀን ገሰውስ መጣሁኝ አንተ እንዲህ ብለህ ጸለይ ከዛሬ ቀን በኋላ ያዋይ ተገለበጠ አልከኝ እግዚአብሔር ይመስገን ለ14 አመት የሚጥለኝ ያዋይ ተገለበጠ አሁን ሰላም ነኝ ይላል ለጌታ ክብር አምጡ እስቲ ሃሌሉያ لسنت عمت لا 14 عمت ولش جمرو نازيغا مدفو بستانو منجل يوركا هرشال يوركا يوركا لسنت عمت 14 عمت كذا تصلي تصلي لدي زاري 15 كن غستاوس لي كو انديت نو يصلي كل بس قبل عند دقيقه وين ولد دقيقه انا ولد يصلي علاك اندي نو مصلي اندي بستا تفوزانا ملو امين بكا هينو هيد سوطا بشتا يلو لغيتا سيدس يالو سويا چبچبا لا عند عمت ملو يا الگا قرانيا هنا يا اباتي شبا هنا شبا هونو كتقمطه بوالا ود گستاو سيزنو متان اندزي نه يالو شبانتن كسولي انسي چالو كزاري جمرو سلامون ملشالو تفوزوالال አባቴ አሁን ሚሰራ ሚራመድ ሚሮጥናል ሽባነት ከአባቴ ላይ ተነቅሏል ሶዶ ገስታውስ ገብቼ ሰላም ተመልሷል ይላል ቆይ ነ ያልገበይ ነገር ገስታውስ ገበማን ነው ገስታውስ ገበማን ነው እሱ ነው እቱናል እሱ እሱ ገስታውስ ገበማ እሱ አባቱ አባቴ ተሸክሞ ማለት ነው ሽባውን አባት ከዛ ተፈወሰ ተፈወሰ ድኖዋል ድኖላው ነጻው ነው እና ሰላም በለኝ እንኳን ጌታ ረዳክ እሺ ደስ ያለው ለጌታ ክብር ለጌታ ጭብጨባ ያመጣል የሚገርመው አባቴ እንደዚህ ያለች ነው እዚህ ቤት የሚሰራው ጸጋ በአባት ብቻ አይደለም በልጅም እየሰራ ነው ለጌታ ክብር አጨብጭቡ እስኪ እናቷ ነው የተፈወሰችው እናቷ ከፍተኛ የሆነ ጨጓራ ነበርባት ሁለተኛ ደግሞ የኩላሊት ኢንፌክሽን ነበርባት ይሄንን ጥያቄ ዛ ወደዚህ ቤት መጣች ነብግሩም እንደዚህ አለ ፎቶ ላይ እጅ ጫንና ከሁለቱም በሽታ ተፈውሳለች እናትሽ አለ አመን ብላ ሄደች እቤቷ ስለደረስ እናቴ ተፈውሳለች አለች ደስ ያለው ለጌታ ክብር ለጌታ ጭብጨባ አባቴ እንደዚህ ነው የሚለው ለ37 አመት ሙሉ በላይ ላይ ተቀመጠ የኪንታሮት በሽታ ነበርብኝ ባለፈው ሶዶ ሄርኩኝ ሶዶ ሰላም ብያለሁ ብሎ እሱን ያስተውሰኝ እንደው ሶዶ ሄርኩኝ ተጸለየ ኪንታሮት ከ37 አመት በኋላ ከላይ ላይ ተነቀለ
ለዛውም ለራሴ ጉዳይ አይደለም የሄድኩት ነው የሚለው ለወንድሜ ጉዳይ ሄጂ እኔ ተፈወስኩ ወንድሜ ጋጣር ነበር ሽንት ተከልክሎ ሽንት አልሻለም ሲል ብዙ ጊዜ ውሰዶ ሲል እንብ ብሎ አሁን ይዛችሁ ሂዱ ብዬ ለሱ ብዬ ነበር የሄድኩት አጋጣሚ እነሱ እኔ ካቶሊክ ነኝ አለድ ምናምን ብሎ እንብ ብሎ አልተን በቃ እኔ ጋር ብቻ ጸልያለሁ ብዬ ለሱም ጸለይኩ እሱ አሁን ግን እስካሁን እሱ አልተፈወሰም ደሞ እኔ ራሴን ነገርኩ ተፈውሳል አልክ በቃ ተፈወስኩ እግዚአብሔር ፈወሰኝ ከ37 ክንታሎት ብዙ ሰዎች በዚህ በሽታ እየተሰቃዩ ነው በሽታው እንደገና የመብቀል አቅም አለው ሰዎች እንኳን ኦፕራሲዮን አድርጎ ሲያወጡ እንደገና ከመብቀል የተነሳ አንዳንድ ሰዎች ለሞት የተዳረጉ በጣም ቀላል በሽታ አይደለም ብዙ ሰዎች የተሰቃዩበት የባህል መድኃኒት እየጠጡ ብዙ ሰዎች ህይወታቸው ሰውነታቸው መልካቸው ሁሉ ያጡበት አሁን እዚህ ሲናገር እግዚአብሔር ተናግሮ እንደ ቀላል ሰዎች ሲፈወሱ አይቀለልባችሁ በሽታው በጣም ክፉና መጥፎ ነው እግዚአብሔር ሲደርስ ግን እንደዚሁ በነጻ ይፈውሳል ስመጣ እንደዚህ ብለ ጸለይክልኝ የመጀመሪያ የጸለይክልኝ ጸሎት እንደዚህ ብለ ነው ልቤን ያመኛል በጣም ሰቃያለሁ በጣም እጨነቃለሁ እግዚአብሔር አምላክ ይሄንን አዋጅ ካንቺ ላይ ገለበጥ አልከኝ በሁለተኛ ደረጃ ደግሞ ከውጪ ጋር በተገናኘ ኮኔክሽን ይፈጠራል አልከኝ እግዚአብሔር ይባረክ ከልቤም ተፈውሻለሁ ያልጠበኳቸው የውጪ ሰዎች አሁን ዲል አድርገን ፕሮሰስ ተጀምሮ ነገሮች ያለቁ ይገኛሉ ጌታና ክብሩልኝ ትላለች ጌታና ክብሩላት ከወላይታ ሀገር ለአፋር ሀገር ሄደ አፋር ሀገር በሄደበት ምንም በማይታወቁ ኔታ ወንድሜ አበደ ከዛ በኋላ በስልክ ደወልኩኝ ነብይግሩም ወልኩና እባክህ ወንድሜ እንደዚህ አብዷል ጸልይልኝ አለ ከዛ በኋላ ነብይግሩም ተፈውሷል በቅርቡ ወደ ቤት ይመጣል አለ እንዳለው ወንድሙ ከአንድ አመት ከመናምን ከካበደበት እብደ ተፈውሶ አሁን ቤት መጥቶ ቤት ነው የሚገኘው ይላል ለጌታ ክብር ጉባኤ ደስ ያለው ጭብጨባ ለታ